ወርክሾፕ ላይ ብዙ ነገር ተመረያለሁ ለምሳሌ አርዲኖ እንዴት መጠቀም እንደምንችል ፕሮግራም ስናደርግ ኮምፒውተር ላይ ፕሮግራም አድርገናቸው እንዴት በተለያየ ታይም ላይ የተለያዩ ስራዎችን ማከናወን እንደሚችሉ ከአርዲኖ ተመረያለሁ ሌላ ኤሌክትሮኒክስ ኮምፖነንት ላይ የተለያዩ ትራንዚስተር ካፓሲተር ሬዚስተር እና በዚህ በተማርኩት ነገር በጣም አሪፍ ነገር ነበር እና የማላቃቸው ነገር እንዳውቅ አድርጎኛል በጣም የሚያስደስት ነበር ማለት አንዳንድ የማላቃቸው ኤሌክትሮኒክስን እንዳውቅ ረድቶኛል እና ደግሞ እናንተንም በዚህ አጋጣሚ በጣም አመሰግናለሁ ማለት ፈልጋለሁ ጨርሻለሁ እዚህ ወርክሾፕ ላይ ተመረያለሁ የተለያዩ ነገሮች ስላሉ ለምሳሌ የኤልኢዲ ተግባሩ ምንድነው ምናምን የሚለው ሙሉ እንትኑን በተግባር ራሴ ሞክሬ ተመረያለሁ TME Education. Together we will be better. Nice.